በሻሸመኔም የጅምላ ጭፍጨፋ ሊጀምር ነው ኦርቶዶክሳውያን ሳይንቲስቶች በኢትዮጵያ የሳይበር ጥቃት መጀመራቸውን አስታወቁም። ጥቃቱ ራይድ በተባለ የትራንስፖርት አገልግሎት ሰጪ ተቋም መጀመሩና መንግስት እጁን ከሃይማኖት ካላስነሳም ጥቃቱ ወደ ሌሎች መንግስታዊ ተቋማት እንደሚሸጋገር አስታወቁም የተከበራችሁ አድማጮቻችን ከኛ ጋር ስትቆዩም የእነዚህና የሌሎችን ዝርዝር ትሳማላችሁም አብራችሁን ቆዩም በሻሸመኔም የጅምላ ጭፍጨፋው ሊጀምር ነው በነም ኦኤምኤን ቅስቀሳም በመንግስት መኪና አቅራቢነት ከገጠር ከተሞች ሰይፍ ስለታቸውን የያዙም በአይስዙ ተጭነው የግብፅ የሚመስል ባንዲራን የያዙ የኦሮሞ ጽንፈኛ ምስሊሞት ጭምር በሻሸመኔም አብያተ ክርስቲያናት ዙሪያ እየተሽከርከሩ እየፈከሩ እየጨፈሩም እንደሚገኙ ገልጸን ነበር ይኸው በኦኦም መሰረት አሁን የመንዙማ የፎሌ አባጋዳ ዘማሪዎች የተሸሙላቸውን ለመቀበል ይየዘምሩ ቤተክርስቲያን ሰብረው እየገብ ነው መከላከያና ፌዴራል ፖሊስ እንደተለመደው ከላይ መመሪያ አልመጣልንም በማለት አራጆቹን አደብ ሊያስገዙም አልቻሉም ህዝቡ ግን ሰማዕትነት ለመቀበል በዝግጅት ላይ ነው ቤተ ክርስቲያን ደውላለች የትራንስፖርት የንግድ ድርጅቶች አገልግሎት መስጠት አቆመዋል ይህም በግልጽ መንግስት መፍረሱን ያሳያል ተብለዋል ኦርቶዶክሳውያን ሳይንቲስቶች በኢትዮጵያ የሳይበር ጥቃት መጀመራቸውን አስታወቁም ጥቃታቸው ራይድ በተባለም የትራንስፖርት አገልግሎት ሰጪ ተቋም መጀመሩና መንግስት እጁን ከሃይማኖት ካላነሳም ጥቃቱ ወደ ሌሎች መንግስታዊ ተቋማት እንደሚሸጋገር አስታወቅም ዛሬ ራይድ የተባለው የትራንስፖርት ተቋም እንዲህ ስል መግለጫ ሰጥተዋል ውድ የራይድ ደንበኞች በትላንትናው ዕለት 26052015 ከምሽቱ አምስት ሰዓት እስከ ሌሊት ሰባት ሰዓት ድረስ ምክንያቱም ባልታወቀ ሁኔታ ድርጅታችን የሚጠቀምበት የጎግል ማፕ በስድስት ኪሎ እና በዚሪያው እንዳይ የታገደ ሲሆን በዛሬው ዕለት ደግሞም ከሰዓት በኋላም ከፍተኛ የሳይበር ጥቃት በፕላትፎርማችን ላይ መደረጉን የአገልግሎት መቆራረጥ ሲደርስ ቆይተዋል ስለዚህ ችግሩን ሙሉ በሙሉ አጣርተን የምናሳውቅ ሲሆን ለተፈጠረው ጊዜያው ችግር ይቅርታ እንጠይቃለን የሚል መልእክት ካስተላለፈው በኋላ የሳይበር ጥቃቱ ፈጻሚ ሳይንቲስቶች ደግሞ የሚከተለውን ምላሽ ሰጥተዋል Ortodoks Owen, Bala Ma'atabiyah, IT Scientist, Tujus Ram, Jomron ትናት ምሽት አሸባሪው የኦሮሞማም ቡድን መስካይ ብዙሃንን የገዳም ሰብሬ ገባለው ባለ ጊዜም ራይድ በተባለው የታክሲ አገልግሎት ሰጪ ካምፓኒ ወደ ስድስት ኪሎ ና ወደ ሽሮ ሜዳም አገልግሎት መስጠት አቁመ ነበር እናም በዚህ ድርጊቱ ላይ የተበሳጩ የኦርቶዶክሳውያን በዛሬው ዕለት የራይድ አገልግሎት ብረብሸው አቋርጠውታል እንካሉ በኋላ ስለ ሁኔታው የተጠየቁ እነዚህ ሳይንቲስቶች ይሄ የመጀመሪያ ነው ቀጥሎ መንግስቱ ከተዋህዶ ላይ እጁን አንስቶ ፍትህ በሀገሪቱ ሶፍ ነው ህዝባዊ መንግስት እስኪቋቋም ድረስ የመንግስት ከፍተኛ የአይቲ ተቋማትን ሽባ ነው በጨለማ ውስጥ ዳፍንተም አድርገን ነው የምናሳርፈው ብለዋል ይሄኛው የአሁኑ በራይድ ላይ የተወሰደው እርምጃ ሰርቪስ የመቋረጥ ስራ ይባላል አሁን ባለንበት ሁኔታ የራይድ መተግበሪያም ከ97 ፐርሰንት በላይ የትን ቦታ አይሰራም እኛም በየአንዳንድ ሰአቱ በድጋ ድጋሚ ስራ እንሰራለን ምናልባት ከ3% ውስጥ የሚሰራ ቢገኝ እንኳን የተጓዙበትን ክፍያ ሶስት ወይም አራት ጥፍ ያህል ተመን ሊያስከፍላቸው ስለሚችል ላልተወሰነ ጊዜ ቢታቀቡ ብለን እንመክራለን ብለዋል ይህ በእንዲህ እንዳለ ዛሬ በሻሸመኔ በተከሰተው ብትበት የሁለት ሰዎችን መሞት ተከትሎም የኦርቶዶክስ ይኖደስ ጠንካራ መግለጫም አውጥተዋል በመግለጫውም መእምናን ጥቁር ልብስ በመልበት is በጾምና በጸሎት እየሆነ ያለውን ጥፋት እንዲያወግዙ ጠይቀው የነበር ቢሆንም መንግስት ሆን ብሎ ጥቋቁር ልብሶችን ከገበያ እያጠፋቸው መሆኑን ገልጸው መምኑ የተገኘውን ተመሳሳይ ልብስ እንዲያደርግ አዘዘዋል ለየካቴታ አምስት ደግሞ በመላው ዓለም የሚገኙ የኦርቶዶክስ ተዋህዶ እምነት ተከታዮች ሰላማዊ ሰልፍ እንዲያደርጉና በተለይም በአዲስ አበባ ከሁሉም አብያተ ክርስቲያናት ተነስተው በዝማሬና በጸሎት ወደ መስቀል አደባባይ እንዲ ገርፉ በአጽኖታ ሳስበዋል የኢትዮጵያም ብሔራዊ ባንክ አምስት ቢሊዮን ብር ወደ መቀለ እንደሚል ገለጸም የፌደራል መንግስት የተደራዳሪዎች ቡድን መሪ አቶ ሪርዋን ሁሰን በዛሬው የማህበራዊ ሚዲያም ባጋሩት መረጃ የሁለቱም ተደራዳሪ ወገኖች የሀላል ግንኙነት ተከትሎም ጠቅላይ ሚኒስትሩ ባስተላለፉት ውሳኔ መሰረት የኢትዮጵያ ብሔራዊ ባንክ ከፊታችን ሰኞ ጀምሮም ገንዘብ መላክ ይጀምራል ብለዋል። ከዚህም በተጨማሪ የኢትዮጵያ የአየር መንገድ አሁን ያለውን በቀን ሶስት ጊዜ በረራ ወደ በቀን አምስት ጊዜ በረራ ይጨምራል ብለዋል የተከበራችሁም አድማጮቻችን ለዛሬ ያዝናቸው ዜናዎችን እነዚህ ነበሩም በቀጣይ በሌላ አዳዲስ መረጃዎች እስከምንገናኝ ሰላም